እህት ወንድሞቻችን እንኳን ደስ አላችሁ። ይሄው ኢትዮጵያ ውስጥ ቀይን ጉዳይ የተጨመረበት ለጤና እጅግ ጠቃሚ የሆነው አስደናቂው ቅጠል ወይ እጽዋት የተቀመመበት የተጨመረበት ድንቅ የኢትዮጵያ ቡና ኢትዮጵያ ውስጥ እየተመረተ ነው የሚገኘው። አንዱ ቢቨሬጅ ትኩስ መጠጥ ይሄ ነው። አንዱ ትኩስ መጠጣችን ይሄ ነው። ይሄን እየጠጣን ከተለያዩ የጤና እክል ችግሮች መላቀቅ እንችላለን። This is brew coffee. አያችኋት እዚህ ጋር ቀይን ጉዳዩን ይሁት እዚህ ጋር ይሄ ነው። ቀይን ጉዳዩ የኢትዮጵያ ቡና ላይ ተጨምሮ እየተመረተ ይገኛል። ሶ አንዱ ትኩስ መጠጣችን ይሄ ነው። ጋኖዚ ቱስፔስት ይሄም የግል ንጽህና መጠበቂያ ነው። ነይ ሌላ ነይ ዘጅ ሌላ የጸጉር ቅባት ኔል ኢታሊያን ሄር ኦይል ይሄም አንዱ የግል ንጽህና መጠበቂያ ነው። የፊት ሳሙና አለኝ። ጋኖዚ ሶፕ ይሄም አንዱ የግል ንጽህና መጠበቂያ ነው። ስለዚህ እንደ ፐርሰናል ኬርም ያመርታል። ቢቨሬጅ ትኩስ መጠጥ፣ በትኩስ መጠጥ ደረጃ ደግሞ ለምሳሌ ኮንግራቹሌሽንስ ዞስ ዋር ሊቪንግ ኢን ኢትዮጵያ፣ ኢትዮጵያ ውስጥ የምትኖሩ እህት ወንድሞቻችን እንኳን ደስ አላችሁ። ሌላው ሃውስሆልድ ማቴሪያልስ ናቸው። የቤት ውሃ ማጣሪያ፣ ኦክሲጅን ማጣሪያ፣ ይሄ አየር ማጣሪያ ፒውሪፋይ ማድረጊያ ሁሉ አለው። ዴክሲን ካምፓኒ ኦክሲጅንን አጣርቶ ንጹህ የሆነ ለሰውነታችን የሚጠቅመውን ብቻ ከተለያየ ኬሚካል ከተለያየ ነገር የጸዳ ያንን ሁሉ የሚሰጠንን ፕሮዳክት አምርቶልን ይገኛል ማለት ነው። ዋጋ እያንዳንዱ ዋጋ እንደየአካባቢው ስለሚለያይ ዋጋ ማወቅ የምትፈልጉ ሰዎች በዋትሳፕ ሂዳችሁ ስልኬን ያዙና በዋትሳፕ ሂዳችሁ ከፕሮፋይሌ ላይ ስልክ ቁጥር አለ፣ በዋትሳፕ ሂዱና እኔ ያለሁበት ቦታ ዋጋው ስንት ነው የሚሸጠው ብላችሁ መጠየቅ ትችላላችሁ። የዛኔ ቼክ አድርጌ የእያንዳንዱ ፕሮዳክት ዋጋ እልክላችኋለሁ። ሌላው ዲኤክሴን ለየት የሚያደርገው ለእያንዳንዱ ፕሮዳክት ወይ ደግሞ ለፕሮዳክቶቹ በአጠቃላይ ፕሮዳክት ሰርቲፊኬሽን አለው። እኔ እንግዲህ በላፕቶፔ ነው ማሳያችሁ። እዚህ ጋር እንደሚታያችሁ የተለያዩ ፕሮዳክት ሰርቲፊኬሽኖች ናቸው የሚታዩት። እዚህ ጋር ዲኤክሴን ፕሮዳክት ሰርቲፊኬሽን ቲጂኤ አለ፣ ጂኤምፒ አለ፣ አይኤስኦ 14001 አለ፣ አይኤስኦ 9001 አለ፣ ሀላል ሰርቲፊኬት አለ። ሀላል ሰርቲፋይድ ያልሆነ ፕሮዳክት በነገራችሁ በሙስሊም ሀገራት ላይ መሸጥ አይችልም። ሶ የሚበላ መሆኑ እርግጠኛ መሆን መቻል አለበት። ኩዌት አለ ኦፊሳችን። በዋትሳፕ ገብታችሁ ኮንታክት አድርጉኝ። ሌላው ዲኤክሴን ሪኮግኒሽን፣ የሪኮግኒሽን ሰርቲፊኬሽኖች አሉት፣ አዋርዶች ማለት ነው፣ ሽልማቶች እነዛንም ያካትታል። እንግዲህ አሁን ዋናው ነገር ዲኤክሴንን እንዲህ ሃይላይት እንድናየው የምንፈልገው ወደ እኛ ቁልፍ ነገር እንድንመጣ ነው፣ ጤና ወደሚባለው ነገር እንድንመጣ ነው። እስኪ ጻፉልኝ፣ ጤና ለእናንተ ምንድን ነው? እስኪ ጤና የሚለውን ነገር ዲፋይን አልኩት። ዋት ኢዝ ሄልዝ ፎር ዩ? ጤና ለእናንተ ምን ማለት ነው? እስኪ ኮሜንት ላይ ጻፉልኝ።
ተመስገን ሙስሊም አይጠቀሙም ሳይሆን ያልኩህ ሙስሊሞች ለምሳሌ በኦርቶዶክስ ዘንድ በክርስቲያን ዘንድ የሚበሉ እና የማይበሉ አሉ አይደለም? ልክ እንደዛ ሁሉ የሚበላ ሰርቲፊኬሽን የሚሰጠው ምን ይባላል? ሐላል ይባላል በእስልምና አይደል? ሐላል ይባላል። ሐላል ማለት የተፈቀደ ማለት ነው። ትርጉሙ ቀጥታ ትርጉሙ የተፈቀደ የሚል ትርጉም ነው ያለው። ስለዚህ የተፈቀደ ነው ማለት ነው። በሙስሊሙ ማህበረሰብ ዘንድ ለመጠቀም የተፈቀደ መሆኑን ማረጋገጫ ነው ሐላል ሰርቲፊኬት ማለት ነው። ንጹህ የሆነ ነገር ነው ማለት ነው። ንጹህ የሆነ ነገር መሆኑን ማረጋገጫ ነው ሐላል ሰርቲፊኬት። ያንን ለመግለጽ ነው እንጂ ሙስሊሞች በደንብ ነው የሚጠቀሙት እንኳን ከዋናዎቹ ጀምሮ ማለት ነው። ምንድን ነው ብለን ስናስብ የኛ ሰውነት our body is made up of trillions of cells በጣም እጅግ በጣም trillions ብዙ የሆኑ የሴል ክምችቶች ከዛ ነው ሰውነታችን የተሰራው። so እንግዲህ ከሴል ከሆነ የተገነባ ነው ከሴል ከሆነ የተሰራ ነው ሴሎቻችን ምን መሆን መቻል አለባቸው? ጤናማ መሆን መቻል አለባቸው። our cell will be healthy must be healthy ሴሎቻችን ጤናማ ካልሆኑ ምን ይሆናል? ሰውነታችን በሽተኛ ይሆናል። ሴሎቻችን ጤናማ ሲሆኑ ሰውነታችን ጤናማ ይሆናል። ሴሎቻችን ሲሞቱ ሰውነታችን ይሞታል ማለት ነው። ስለዚህ ሴል ላይ ነው መስራት ያለበት። ሶ መሽሩም ፓውደር ሴል ላይ ወርዶ ስለሚሰራ ነው ይሄ እንጉዳዩ ዲኤክሲን የሚያመርተው እንጉዳይ ሴል ሌቭል ወርዶ ሴሎቻችንን ጤናማ በማድረግ መመረት ያለባቸው አዳዲስ መገንባት ያለባቸው መፈጠር ያለባቸው ሰውነታችን የሚያስፈልገው የሴል አይነቶችን በአንዴ ቢውልድ አፕ የሚያደርግ ፕሮዳክት ስለሆነም ጭምር ነው። ሶ ሰውነት የምንለው ይሄ ተክለ ቁመና ከምን የተሰራ ነው? ሴል በህብረት ሆነው ቲሹ የሚባልን ሲፈጥሩ ይሄ ባዮሎጂ ላይ የምንማረው ማለት ነው። ቲሹ በህብረት ሆነው ኦርጋን የሚባል ሲፈጥሩ ኦርጋኖቻችን በህብረት ሆነው ሲስተም ሆነው ሲመጡ ሲስተም አንድ ላይ ሆኖ ሂውማን ቦዲ የሚለውን ሰውነት ይሰጣል። ስለዚህ ሰውነትን ስናስብ የት ጋር ነው የምንሄደው? ሴል ላይ መጀመሪያ ወደ ተነሳንበት ሴል ወደምንለው ህዋስ ወደምንለው ነው የምንሄደው። የብሬን ሴል አለ፣ የብለድ ሴል አለ፣ የተለያዩ ሴሎች አሉ ሰውነታችን ውስጥ ትሪሊየንስ እጅግ በጣም ብዙ ሴሎች ከዛ የተገነባ ነው ሰውነታችን። ሶ ሰውነታችን ከሴል ከተገነባ ሰውነታችን ጤናማ እንዲሆን ሴላችን ጤናማ እንዲሆን መሆን ካለበት ሶ ሴሎቻችን ምን ይፈልጋሉ? እምናስገባው ነገር ወደ ሰውነታችን ምናስገባው ነገር ነው ነገ ምናስወጣው የሚሆነው። ስለዚህ ምን ይባላል በኮምፒውተር ቋንቋ? ጋርቤጅ ኢን ጋርቤጅ አውት ይባላል። ጊጎ ተብሎ ይጠራል። ቆሻሻ ወደ ሰውነታችን ከገባ ቆሻሻ ሆኖ ይወጣል። በሽታን ያመጣብናል። ሰውነታችን ሊታመም ያደርጋል። ቆሻሻ ወደ ሰውነታችን ሲገባ፣ የማይጠቅም ነገር ወደ ሰውነታችን ሲገባ ይሄን ይፈጥርብናል ማለት ነው። አወር ኢንካሚንግ ወይ ደግሞ ኢንቴክ ምናደርጋቸው ነገሮች አውት ጎይንጉም እንደዛው ከባድ እንዲሆን ያደርጉታል። ሶ ኤር ዊ ብሪዝ ዛሬ ዓለም ላይ ምን ተነፍሰው አየርን ብንመለከት በቴክኖሎጂ ምክንያት የተበከለ አየር የሚለቀቅበት የካርበን ዳይኦክሳይድ የበዛበትን አየር ነው ምን ተነፍሰው ፖሊዩትድ የሆነ የተበላሸ በኬሚካል የተበከለ አየር ነው ምን ተነፍሰው። ሶ ውሃ የምንጠጣው ውሃ ራሱ ወተር ዊ ድሪንክ በተለያየ ኬዝ ከተለያዩ ነገሮች ጋር ሊንክ ያደረገ ነው። ለምሳሌ የሆነ ሀገር የሆነ ነገር ለማምረት ሲል የሚያመርተውን ዝቃጭ ውሃ ውስጥ ሊደፋ ይችላል። ያ ውሃ እየዞረ መጥቶ የሆነን ሀገር ውሃ ሊበክል ይችላል። እያያያዘ ይመጣል። ያንን ደግሞ እኛ እንጠጣዋለን። እንደዛ እየሆነ ጤናችን እየታወከ ይሄዳል ነው የተበከለ ውሃ ነው የምንጠጣው። ኢቨን ፉድ ዊ ኢት የምንመገበው ምግብ በራሱ ለምሳሌ ዛሬ አንድ እርሻ ለማረስ ምን ያስፈልጋል? ማዳበሪያ ያስፈልጋል። ማዳበሪያ
ይሄ ናቹራሊ የምናመርተው ማዳበሪያ የምንጠቀም አይነት ኬዝ ከሆነ ናቹራሊ ትሪት የምናደርግበት ወይ ደግሞ ተፈጥሯዊ ነገር የማግኘት አቅማችን እጅግ በጣም ከፍተኛ ይሆናል። ናቹራሊ ደግሞ ማንጠቀም ማዳበሪያ ብቻ የምንጠቀም ከሆነ ይሄ በከውጭ የምንገዛው ሌሎቹ በእርዳታ ብለው የሚሰጡን አይነት ማዳበሪያ የምንጠቀም አይነት ኬዝ ከሆነ ያ ማዳበሪያ ከምንድን ነው የሚሰራው የሚለውን ማየቱ እጅግ በጣም ወሳኝ ነው ብዬ አስባለሁኝ። ኬሚካል ማጥንትን ተባይ ማጥፊያ ተብሎ አረም ማጥፊያ ተብሎ የምንጠቀማቸው የተለያዩ ነገሮች አሉ። እነዛ ሁሉ በራሳቸው የራሳቸው የጎንዮሽ ጉዳት ይኖራቸዋል ማለት ነው። ሌላው አወር ላይፍ ስታይል፣ የእኛ ላይፍ ስታይል ምን ይመስላል? እስኪ ንገሩኝ፣ ሁላችሁ ልጠይቃችሁ፣ እኛ ላይፍ ስታይል አለን ወይስ ስታይለኞች ብቻ ነን? እስኪ መልሱልኝ ከስር። እኛ ላይፍ ስታይል አለን ወይስ ስታይለኞች ብቻ ነን? ምን ማለት ነው ላይፍ ስታይል ማለትና ስታይለኛ ማለት? እስኪ ጻፉልኝ ኮመንት ላይ። ላይፍ ስታይል ማለትና ስታይል ማለት ምን ማለት ነው? ወይ ደግሞ ጤናማ የሆነ ላይፍ ስታይል ሄልዚ ላይፍ ስታይል እና አንሄልዚ ላይፍ ስታይል፣ ጤናማ ያልሆነ ላይፍ ስታይል ምን ማለት ነው? እስኪ ጻፉልኝ ኮመንት ላይ። አልኮል የማያዘወትር ክሊን የሆነ ኢንቫይሮንመንት ላይ የሚኖር ንጹህ ውሃ የሚጠጣ ሰላማዊ እንቅልፍ የሚተኛ ከስምንት ሰዓት ያክል ሰላማዊ እንቅልፍ የሚተኛ ቼክ አፕ የሚያደርግ በየጊዜው ዚስ ኢዝ ሄልዚ ላይፍ ስታይል። አን ሄልዚ ላይፍ ስታይል በተቃራኒው ማየት ነው። ተቀምጦ የሚውል የተግበሰበሰ ምግብ የሚመገብ ጀንክ ፉድ የሚመገብ ስብ የበዛበት የሚመገብ መጠጥ የሚያዘወትር አልኮል፣ እነዚህ ኬሚካልስ የበዛባቸውን ነገሮች የሚያዘወትር ከተፈጥሮ የራቀ ይሄ አንሄልዚ ላይፍ ስታይል ተብሎ ይጠራል። ሶ ይሄን የምናደርግ ሰዎች አዘይ እንደምን ልንሆናለን? እንታመማለን። ሶ ይሄን ኮንክሉድ ስናደርገው የሰው ልጅ እንዴት ይታመማል ወደሚለው እንመጣለን። የሰው ልጅ የሚታመመው በሁለት አይነት ሪዝን ነው። ሁለት ሪዝን ነው በቃ ማንኛውንም ህመም የሚያመጣው። አንደኛ ቶክሲን የሚባሉ መርዛማ አሰሮች፣ መርዛማ ነገሮች ወደ ሰውነታችን። እንዴት ነው መርዛማ ነገር እኔ ወስዳለሁ እንዴ እንዳትሉኝ፣ ቆም ብላችሁ ስታስቡ እንዴት ይገባል የሚለውን ስነግራችሁ የዛን ይታቁታላችሁ። መርዛማ ነገሮች ናቸው አንዱ መንገድ። ሁለተኛው ኢምባላንስ፣ የሲስተም መዛባት በሰውነታችን ውስጥ የሲስተም መዛባትና መርዛማ ነገሮች ወደ ሰውነታችን መግባታቸው ጤናችንን ያወከናል። ሰው የሚታመመው በእነዚህ ኮዞች ነው።